ይስጥልን ውድ የአዋጭ ህብረት ስራ ማህበር ቤተሰቦች በሙሉ፣ እንግዲህ ዛሬ የምንገኘው በአዲስ አበባ ኤግዚቢሽን ማዕከል ነው። አዲስ አበባ ኤግዚቢሽን ማዕከል ምን አለ ካላችሁን፣ ሀገር አቀፍ 9ኛው የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም እየተካሄደ ይገኛል። እንግዲህ የዘንድሮ ባዛር ህብረት ስራ ግብይት ለሰላምና መረጋጋት በሚል መሪ ቃል ህብረት ስራ ግብይቱ እየተካሄደ ይገኛል። ለተከታታይ 5 ቀናት እስከ የካቲት 7 ድረስ የሚቀጥል የህብረት ስራ ግብይት ነው። እንግዲህ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አንዱ ተሳታፊ ነው። እንግዲህ ይህንን ኤግዚቢሽንና ባዛር ልትጎበኙ ስትመጡ ህብረት ስራ ማህበራችንን በዚሁ እየጎበኛችሁ፣ ለየት የሚያደርገን ነገር በዘንድሮ ህብረት ስራ ማህበራችን እዚሁ ተመዝግበው እዚሁ አባል የሚሆኑበትን አሰራር ዲጂታል የሆነ አሰራር ይዘንላችሁ መጥተናል። እዚሁ ተመዝግባችሁ አባል ትሆናላችሁ ማለት ነው። ኤግዚቢሽን ማዕከል ተገኝተው አዳዲስ አባላት ወደ ህብረት ስራ ማህበራችን እየተቀላቀሉ ይገኛሉ። የህብረት ስራ ማህበራችን አባል ዛሬ ከሆኑት ውስጥ አንድ የህብረት ስራ ማህበራችን አባል ይዤላችሁ ቀርባለሁ። ከእነሱ ጋር አጠር ያለ ቆይታ ይኖረናል። አብረን እንከታተል። ስሜ ማርታ ታዬ ይባላል። የመጣሁት ከሴምሲ አካባቢ ነው። እኔ ይህንን የህብረት ስራ ማህበር ቀደም ሲል ባለፈው ጊዜም ለመግባት ሙከራ አድርጌ ነበር። ብዙ ነገር ሰምቼ ስለነበረ ግን በአጋጣሚ ያልተሰካካልኝ ነገር ስለነበረ ነው። አሁን ደግሞ ይህንን አጋጣሚ እዚህ ባዛር የመጣውን ለማየት ዞር ዞር ስል እዚህ አካባቢ ስላገኘኋችሁ መግባት ስፈልግ ስለነበረ አሁን ይህን አጋጣሚ ካገኘው ብዬ አሁን እኔ እናንተ ባለ መሆን ፈቃደኛ ሆኜ እየተመዘገብኩ ነው። ቀደም ሲል የገቡ ልጆችም ነበሩ። እነዛ የገቡ ሰዎች በጣም ጥሩ ጥቅም እንዳለው እና ገብተውም ቁጠባውን አድርገው ከስድስት ወር በኋላ ገንዘቡን ወስደው ብዙ ነገር እንደተጠቀሙ ስለነግረው የነበረ ግን ያው ብዙ እገባለሁ የሚለው ነገር ነበረ ስላልገባው ነው እንጂ የገቡ ልጆች ግን ብዙ እንደተጠቀሙበት ነግረውኛል። ለሌላ ግብይት ነበር የመጣሁት እንጂ አላሰብኩትም ነበር። ደስ ብሎኛል። ሳስበውም ስመኘውም ስለነበረ በጣም ነው ደስ ያለኝ። ብዙ አላማ አለኝ። አሁንም የተወሰነ ነገር እየሰራሁ ነው ያለሁት። ያንን ነገር የምሰራውን ነገር ለማስፋፋትና ሰፋ ያለ ነገር ለማድረግ ይጠቅመኛል በሚል አንድ ጊዜ አውጥቶ አንድ ነገር እንትን ላይ ማዋል ስለሚከብድ ይሄ ነገር ግን ስድስት ወር ካዋጡ በኋላ የፈለገና የተሻለ ነገር ለመሄድ ብድር አስፈላጊ ስለሆነ ያንን ብድር ለማግኘት ብቻም ሳይሆን አነቃቂም ስለሚሆን በየወሩ ለመቆጠብም እንትንን ስለሚጨምር ያንን በቃ ጉልበቱንም አቅሙንም ለማግኘት ነው። ምክንያቱም ቁጠባን ልምድ ለማድረግ አስፈላጊ ሆኖ ስላለ ውስጤ ስለሚሰማኝና ስለሚገባኝ ስለማውቅ ነው። አዎ እንደዚህ አይነት ነገሮች መበረታታቱ ጥሩ ነው። ምክንያቱም አንድ ሰው በአንድ ጊዜ ገንዘብ አውጥቶ አንድ ነገር የሚፈልገው ነገር ላይ ለማዋል ስለሚከብ እንደነዚህ አይነት ነገሮችን ልምድ አድርጎ ከሩቅ ሆኖ ይሆናል አይሆንም ብሎ ከመጠራጠር ይልቅ ውስጡ ገብቶ ይሄን ነገር አድርጎ እናንተም ደግሞ የበለጠ እንትናችሁን አስፋፍታችሁ ይበልጥ ምንድነው አሁን እዚህ ላይ ችግሩ አዋጭ አሁን በሰው ደረጃ ነው የሚሰማው። እንደዚህ ያለ አንዱ ተበድሮ ሲጠቀም አንዱ ሲያደርግ እንጂ እንዴ ተስፋፍቶ እኔ በቴሌቪዥንም በአንዳንድ ቦታ ላይ ሰምቼው ስለማላቅ ይሄን ነገር በሰፊው ብታስፋፉትና ውስጣችሁ ያለውን ጥቅምና ተጠቃሚነት ምን ያህል እንደሆነ ብዙ እንዲረዳው ብታደርጉ ደስ ይለኛል። ከዚህ በበለጠ ማለት ነው። እዚህ አባል እናንተ አባል በመሆኔ በጣም እጅግ ደስ ብሎኛል። እኔም በጣም አመሰግናለሁ።